እግዚአብሔር ይባረክ። ድንቅ ነው በጌታ መሆንን የመሰለ ምን ነገር አለ? ድንቅ ነው። እኔና እናንተ በእግዚአብሔር ቤት ብዙ ክፉ ደግም ብናይ አምላካችን ሁሉ ጊዜ ከኛ ጋር ስላለ የሚገርማችሁ ዘፍጥረት ምዕራፍ 15 ሄዳችሁ ስታዩ ከዚህ ነገር በኋላ የእግዚአብሔር ቃል ወደ አብርሃም በራእይ እንዲህ ሲል መጣ ይላል። ከዚህ ነገር በኋላ የሚለው በጣም ይገርመኛል። ብዙ ጊዜ እንዘላለን እንደዚህ ያለ እንዲሁም ከዚህ ነገር በኋላ ምናምን የሚሉትን እነኚህ መስተዋደድ እና መስተጻምን ምን በሏቸው እዚህ የሚያገናኙ ነገሮች እንደ ኮንጃክሽን ያሉ እነሱን አትዝለሉ። ያገናኝ ምን ነበር ከዛ በኋላ ከዚህ ነገር በኋላ ያለበት ለምንድን ነው? ዘፍጥረት ምዕራፍ 15 ስታዩ ሄዳችሁ የሚገርም ከዚህ ነገር በኋላ ያለው ለካ አብርሃም ከትልቅ ድል እየተመለሰ ነው። ከትልቅ ያሆ እየተባለ በ300 ምናምን ብላቴኖች 348 ይሁን እንደዚህ ትንሽ የሆነ እሱ የሚያበላቸው አሉ የቤቱ ሰዎች በእነሱ ትልቅ ድል ተጎናጽፎ ሎጥንም ማግዞ ነገስታትን ማርኮ ዘረፋ ተሸክሞ ይዞ እየመጣ ባለበት ያሆ እየተባለ ባለበት ሰዓት ከዚህ ነገር በኋላ የሚለው ለዚህ ነው። ምዕራፍ 14 ምዕራፍ 15 ከዚህ ነገር በኋላ የእግዚአብሔር ቃል ወደ አብርሃም መጥቶ አትፍራ እንዴ ይሄ ሰውዬ ለካ ድል በድል እንሄዳለን የሚለው ውሸቱን ነው። ልቡ ይፈራል ማለት ነው። ብዙ ጀግኖች፣ ብዙ የመድረክ ሰባኪዎች፣ ብዙ መጋቢዎች፣ ብዙ ወንጌላውያን ይፈራሉ። ብዙ የእናንተ አገልጋዮች ይፈራሉ፣ በልባቸው ይፈራሉ። መጽሐፍ ቅዱስ ላይ ሄዳችሁ በምታነቡበት ጊዜ በአንደኛ ሳሙኤል ምዕራፍ 27 ቁጥር 1 ላይ ዳዊት ግን በልቡ ይላል በምኑ በልቡ አንድ ቀን በሳኦል እጅ ጠፋለሁ። በልቡ ነው እኮ በአንደበቱ እግዚአብሔር አለቴ ብርሃኔ መድኃኒቴ ነው የሚያስፈራኝ ማን ነው ይላል። አንዳንድ ጊዜ በጓዳችሁ ገብታችሁ የምትፈሩ ሰዎች ከሚያስፈራን በላይ እግዚአብሔር ታላቅ ነው። እሱ ልንገራችሁ ግን መጽሐፍ ቅዱስ ስታነቡ ሳኦል ሞተ ነው የሚለው መጽሐፍ ቅዱስ ከዛ በኋላ ሳኦል ሞተ ይላል። እናንተን የሚፈልገው ራሱ ይከስማል ራሱ ይጠፋል እንጂ እናንተ አትጠፉ። አትፍሩ። ትልቅ ቤተክርስቲያን ትልቅ እግዚአብሔር አምላክ ትልቅ ቻሌንጁ ምናልባት እኛ ሳንሆን አንቀርም። ምክንያቱም ፀሐይና ጨረቃ ከኛ ይበልጣሉ ግን ይታዘዙታል። የኛ ልብ በጣም ከባድ ነው እና ኢያሱ 31 ነገስታት ያሸነፈ ኢያሱ ያያሱ እንዴ አንተ አይዞ አትፍራ አትጨነቅ አትፍራ አላልኩህም? ምን አትደንግጥ አላልኩህም? ምን ለምንድን ነው የምትፈራው? ያሱ እንዳውም አንድ ነገር ልንገር፣ ያሱ በህይወት ዘመን ሁሉ ማንንም አይቋቋምም። ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር ሆናለሁ። ዛሬ ትልቅ ማስጠንቀቂያ አለኝ። ከእግዚአብሔር በላይ ማንንም ስለሌለ እንዳትፈሩ። አዎ ጌዲዮን ያንን ሁሉ ህዝብ ነፃ የሚያወጣ ያንን ሁሉ ሰው ነፃ ሊያወጣ የተቀመጠ ጌዲዮን አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አትፍራ ብሎት ስንዴ እየወቃ በወይን መጥመቂያ ውስጥ። ይሄ ማለት እኮ ምን ማለት ነው? እንዲሁ ይሄ ስደት እርጥብ ልብስም ያስለብሳል፣ የማይደረግ ነገር ያስደርጋል። አንዳንድ ቀን የማንፈልገውን ነገር የምናደርገው በማይመች ሁኔታ ውስጥ ስንሆን ነው። የዚህ የሚዲያ መንፈስ ደግሞ ሲዘራም አይመጣም፣ ሲበቅል ቡቃያ ሲያወጣ አይመጣም፣ ሲዘረዝር አይመጣም፣ ሲታጨድ አይመጣም፣ ሲወቃ ነው የሚመጣው። ፍሬውን ሊወስድ የጭንገፋ መንፈስ የተመታ ይሁን። ፍሬ የሚበላ የለፋንበትን የሚበላ የተመታ ይሁን። አንተ አይዞ አትፍራ ጌዲዮን፣ ምድያምን እንደ አንድ ሰው አድርገህ ትመታለህ። ሰብስቤ እንደ ችቦ ሰጠሃለሁ፣ ይዘህ በአንድ ዱላ መግደል ትችላለህ። ትቀጠቅጠዋለህ፣ ድራሹን ታጠፈዋለህ ነው ያለው። ለዚህ ነው ድንኳናቸው ውስጥ ሲያወሩ ሰማ ጌዲዮን። እግዚአብሔር እንዲሰማ አረገው ፈሪ ስለሆነ። ኧረ የገብስ ህብስት መታ ድንኳኑን ገፋቸዋል። በህልሜ ያየውን ሲያወሩ የጌዲዮን ሰይፍ ነው አሉ። እናንተ እኔ እናንተን ኃይለኛ የሚያደርገን ጌታ ነው እንጂ። ስለዚህ አትፍሩ። እግዚአብሔር ከፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ ያለ ጌታ ሶስት መቶ ስልሳ አምስት ጊዜ አትፍሩ ተብሎ እንደተጻፈ ሰምታችኋል። ለአንዳንድ ቀን ይሆናችኋል እንደ ፔንኪለር።
ስለምን ፈራ ዛሬም ሳን ነገጧት እንፈራ አትፍሩ ይላል ጌታ ጽን መልእክት ነግሬ ይሄንን ስብከት እስከ መጨረሻው ሳይሆን እቺ መልእክቴን ያዙልኝ እቺ ሰበር ዜና ነች እቺኛ ድንገት የመጣች ነች አትፍሩ አትፍሩ ተላ አትፍሩ ነው እኔ ዮንጊቹ የሚባል በጣም የምወደው የኮሪያ አስተማሪ አለ ገና ጌታን እንዳመንኩ ጀምሮ የሱን ካሴት በስክሪፕቱ ያጠነጠነን እንሰማ ነበር መልእክቶቹን ሰማ ምን አለ ዮንጊቹ ፍርሃት የዳቢሎስ ጣቢያ ነው እምነት ደግሞ የእግዚአብሔር ጣቢያ ነው አለ አመናችሁ ይያለ እምነታችሁን የሚያስጥል ነገር ቢመጣ እመን ብቻ እንጂ አትፍራ እንደተባለው እንደያሪዮስ ያሪዮስ እኮ በመንገድ ላይ ጌታን ይዞት እየሄደ መንገድ ላይ አንድ ኮንፈረንስን በበሉት በቃ ምስክርነት አሰናከለውና ጌታ ቆመ መንገድ ላይ የቀሚሱን ጫፍ በነካ አድናለሁ ያለች ጀግና ማመን እኮ ጥሩ ነው ጻድቅ በእምነት በህይወት ይኖራል ባይደረግላችሁ መመኑ ባካችሁ መጽሐፍ ቅዱስ ያልተደረገውን እንኳን እንደሆነ አርጋችሁ ቁጠሩ ላል እና አዘገየችው 12 ዓመት ደም ሲፈሳት የነበረችናት ያዛም የሞተችው 12 ዓመት ልጅ ናት እቺ ልጅ ስትወለድ ነው ደም መፍሰስ የጀመራት የቀሚሱን ጫፍ ነክቼ ከዛ ምን አያለች ምስክርነቷን ስታስረዝም ያሪዮስ መንገድ ላይ ይዞት እየሄደ ያለ መምሩን አታድክመው በቃ ሞታለች አሉ ምስክርነት ኮንፈረንሱ ሲራዘም ነው የሞተችው በልቡ ወየው አለ የልጅ ነገር ወየው ሲል ያሪዮስ አለው እመን ብቻ አትፍራት ቀይር እምነትህን አልተስተካከለም አንዳንድ ነገር ኢንኮንቪኒየንት እመን ብቻ ሰው በፍርሃት የትም አይደርስም አትፍሩ በእምነት ተሻገሩ ወደ አዲሱ ዓመት በእምነት እንድትሻገሩ ነው ማሳስባችሁ ይህንን ነው እኔ መመክራችሁ መምሩን አታድክመው መምራችን አይደክምም የኛ ለነገሩ እሱ ለደካማ ኃይልን ይሰጣል ጉልበት ለሌላቸው ጉልበት ይጨምራል እና ስለዚህ ፍርሃትን አስወግዱ አትፍሩ አትፍሩ አብርሃም እኮ ከዚህ ነገር በኋላ አለ ከዚህ ነገር ከየትኛው ቀደም ከነገርኳችሁ በነ ኮሎዶ ጎምር በዛ በነበር ውጊያ ሁሉ አሸንፎ ያሆ ይያለ በልቡ ይፈራል ምን ያለ ልጅ ይሄዳለው ምን ሁሉ ግዜ አትፈራትለኛለ ያለ ልጅ ይሄዳለው በእኛ ልብ ውስጥ በልቤ ውስጥ በልስቲ አዎ በልባችሁ ውስጥ ጌታን መኑት በነገራችን ላይ የኔና የናንተ ጥልቅ ማሳሰቢያ ያለኝ እኔና እናንተ የኔና እናንተ ሁኔታ የሚታወቀው ብቻችንን ሰው የሰው ማንነቱ ሰው ብቻውን ሲሆን የሚያረጋው ነው ብቻችሁን ስትሆኑ ጌታን ምን ትሉታላችሁ ትተማመኑበታላችሁ ወይስ የመድረክ ላይ ገጸ ባህሪ ተጫዋቾች ናችሁ በቀደም ለት መዘምራንን አንድ ነገር መክራቸው ነበር የኛ ጓደኞች የሶሎ ህብረት አለን የቆዩት ሰዎችና እኔና እናንተ ጌታ የጠራን ሲዲ ለማውጣት ነው ወይ ያልኳቸው ነበር ሲዲ ልናወጣ ነው ፐርፎርም ልናደርግ ነው ከፐርፎርማንስ የሚበልጠው ጌታን መንካት ነው የእግዚአብሔርን ፈቃድ መፈጸም ነው የፈለገው አለብላ አልጠጣ ይቅርብኝ አልወዳደርም አልሽቀዳደምም እግዚአብሔርን እንዴት ነው የነፍሱን ፈቃድ መፈጸመው የሚለው እሱ ያስጨንቀኛል እናንተም አገልጋዮች እንደሱ ሁኑ ምንድነው እናንተ ግብ ግባችሁ ምንድነው ምንድነው የሚለው ነው ትንሽ እኔ ዛሬ እዚህ ጧት ሌላ ቦታ ያከፈልኩት ነገር በጣም ፋሲኔት ስላደረገኝ ሰሞኑን እሱን ሳላከፍል አልሄድም ብዬ እንጂ ይሄ መልእክት ይበቃችሁ ነበር በወርድ አሁን በወርድ ይበቃል እስቲ ማርቆስ ወንጌል ምዕራፍ 16 ሰው ሁሉ እንዲያወጣ ጠይቃለሁ ማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ የሚገርም ቃል አለ የሚገርም የገርማችኋል ያው መጽሐፍ ቅዱስ ይዛችሁ የመጣችሁ እጃችሁን አንሱ አለላችሁ ምክንያቱም አንድ ጓደኛዬ ጉባኤውን እግዚአብሔር አገኘው ያነጋገረ ከሆነ እየቆጠራችሁ ነው ተጠንቀቁ ብሎ ተናግሯል እና ልቆጥራችሁ ስለምችል መጽሐፍ ቅዱስ በዚህ በሞባይል ቅዱስ ሞባይል ይዛችሁ የምትመጡ ሰዎች አስተካክሉ ምክንያቱም ይሄ ብርሃኑ አይን ይጎዳል ሲባል ሰምቻለሁ መጽሐፍ ቅዱስ ደግሞ
ይሄ ሃርድ ኮፒው በጣም ጠቃሚ ነው። አርማችን ነው እንደዚህ ያሳየነው ምን ነው ከብዙ ተቋም ያባረሩት ስለሆነ እኛ ጋር ደግሞ ዋና ነው ሙልት እናረጋዋለን። እንዴ እኔ አሜሪካን ሀገር ስመጣ ከመባረክባቸው እነት ጋድ ብለስ አሜሪካ በእውነት እኔ አሜሪካንን መባረክበት አንዱ መጽሐፍ ቅዱስ ትራስጌ ላይ ስለማገኝ ነው። አገኛለሁ መጽሐፍ ቅዱስ በሆቴል ሚይዙልኝ ሆቴል ውስጥ ባይብልን አገኛለሁ። አሁን ሰልፍ ማረጋቸው አይቀርም ዩታ ከሆቴል ምናምን ብለው ያስጠፉት ይችላሉ። ከብዙ ቦታ ያባረሩት ነው ደሞ ከቸርች ይጥፋ እስቲ ንገሩኝ ይጥፋ እንዴ ይዛችሁ ነው ወይ ሁለት ሁለት ይዛችሁ ነው እንዴ ወይ ካለ ያዛችሁ ከሞባይል አታምቡ በኋላ ማታ ሳልመነጋ ብዛሃለው እስቲ አስነበበኝ በሉ ታጠገባችሁ ያለውን ሰው እንደዛ ብላችሁ በሃርድ ኮፒውም ቢሆን ተጋፍታችሁ እያሰመራችሁ ወረቀቷ ደሳትልም ስትገልጥ ሹዋ ስትገልጡት ራሱ ደስ ይላል ይቅርባችሁ እና እናንብበው እስቲ ፓስተር ጌታሁን ይረዳኛል ድምጹም ይሰማል ብዬ ነው ምገምተው ይሰጡታላችሁ ወይ ማይክ ትሰጡታላችሁ ማርቆስ 16:10 አዎ 9 ሶሪ ምን አርጎ አስቀድሞ በሉስቲ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ዲሃውሪያት ወይቴዱ እሺ ከዛስ ምን ይላል ሲያለቅሱ እነሱስ አላመኑም እሺ ሰላም አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ለምንድን ነው ያስቀደማት ምራፍ 14 ቁጥር 8 እናንብበው ሁላችን እዛው ገለጥ አድርገን እዛው ላይ ምራፍ 14 ማርቆስ 14 8 እንዴት እንደቀደመች እሺ ፓስተር አሁንም አንተን ነው ተጠብቀው ወይ ታየን ከመደብክልኝ እሺ እሱን አስነባለሁ እሺ እሺ አስቀድማ በል እስቲ በቃ ስብከት ያለቀ ምንድነው ጌታን የሚያስቀድመው ሰው እግዚአብሔር ያስቀድመዋል ይቺ ማርያም በስምዖን ቤት በነበረ ግብዣ ላይ 300 ዲናር የሚፈጅ ጃር ሽቶ ይዛ የተጠራቀመ ለክፉ ቀን ያስቀመጠችው ምናልባትም አንዳንድ ቃ ውስጥ ገንዘብ ቆና አስቀምጣለን እዛ ያንን አምጥታ ለጌታዋ አምጥታ ሰበረችው እንደኔና እንደናንተ ችሽሽ ሳይሆን ቤቱ የሽቶ ማዛ የተነሳ ሞላ ይላል የናንተ አምልኮ ቤቱን ይሙላው የናንተ መልካም ሥራ ሲያትልን ይሙላ ወገኖቼ ያንድ ሰው መልካም ሥራ ቤቱን እንደሚሞላ የናንተም መልካም ሥራ ይቺ ሴት ጌታ ኢየሱስ ክርስቶስን ስላስቀደመችው አረ ለደሃኮ ይሆናል ይላል ግማሹ አረ ያኛው ደሞ ቁጭ ብሎ ኃጢያተኛ እንደሆነች ያቀም ይላል ያምልኮ ታዛቢዎች እነዚህ ከልከ ተዋታት ለዘነዟት አስቀድማ ለመቃብሬ እስቲ አስቀድማ በሉ አስቀድማኛለች እሱ አለ ስላስቀደመችኝ አለ አስቀድማኛለች አትነዘንዟት አትጨቅጭቋት እግዚአብሔርን የሚያስቀድሙትን ያስቀድማቸዋል አዎ በዛ ቦታ ላይ ስንታዋሪያት ይያሉ በቤት ውስጥ ተቀምጠው በጣም ፈርተው ያለቀሱ ይላል እንዴ ማርቆስ ላይ ነው እንዴ ማልቀሳቸውን ያወቁት ፈርተው ያለቀሱ አዝነው ይያለ እነሱ ሁሉም ጋር አልሄደም 3 አመት እንደ ዲግሪ የሚያስተምራቸው እነሱ ጋር ማልሄደም የሰባት አጋንንት ላወጣላት ከኃጢያት ነፃ ላወጣት ሰው ሁሉ አላምጦ የተፋትን ሴትዮ ያዳናት አብዝቶ ፍቅር ምህረት ያገኘችው አብዝታ ስለወደደችው አብወስዶ ሽቶን ያፈሰሰችው ያስዘጋጀችው ያስቀደመችውን ማርያም ወደሷ ሄዶ ተገለጠላት ሄደሽ ወደ ወንድሞችሽ ተናገሪ ተነስቻለሁ አስቀድማት ምታስቀድሙት ከሆነ ያስቀድማቸዋል ብዙ ሰዎች እግዚአብሔርን ማስቀደም ቸርች ውስጥ ተዋል ቸርች የሚመጡት ከተመቻቸው አስራት የሚሰጡት ከተረፋቸው ምናምን ነገር ብጭቅጫቂ ውልቅላቂ ትንንሽ እንጥፍጣፊ በኢየሱስ ስም ይሄ ከኛ ላይ የተወገደ ይሁን አንደኛ የሚሆነው መጽሐፍ ቅዱስ ላይ በመጀመሪያ እግዚአብሔር ተብሎ ነው የተጻፈው እግዚአብሔር በመጀመሪያ አሜን እግዚአብሔር በመጀመሪያ እግዚአብሔር በመጀመሪያ እባካችሁ ለእግዚአብሔር እንጥፍጣፊ ጊዜ የምትሰጡ ቴሌቪዥን ስታዩ አምሽታችሁ አባታችን ነው በሰማያት ተመስገን ስለዚህ ገለጸ አሜን ብላችሁ የምትታኙ ሰዎች እግዚአብሔር የመጀመሪያውን ጊዜያችሁን ይፈልጋል
እግዚአብሔር የመጀመሪያውን ነገራችሁን ይፈልጋል። አስቀድሙት፣ እባካችሁ አስቀድሙት። ካስቀደማችሁት የሚሆኑ ሶስት ነገሮችን ነግሬያችሁ አቆማለሁ። ካስቀደማችሁት እኔና እናንተ ካስቀደምነው የሚሆኑ ሶስት ነገሮችን ነግራችኋለሁ ዛሬ። በመጀመሪያ እኔና እናንተ እግዚአብሔርን የምናስቀድመው ከሆነ የሚሆንልን ነገር እግዚአብሔር ከፊታችን ይወጣል። በር የተከፈተ በር ይከፍትልናል። በር ይከፍትልናል፣ ይመራናል፣ በር ይከፍትልናል። የመጀመሪያው እግዚአብሔርን የምታስቀድሙ ከሆነ አስቀድማችሁት ከሄዳችሁ እምቢ የሚለውን በር እየከፈተ ይሄዳል። ከፊታችሁ እየከፈተ እጃችሁን ይዞ ይመራችኋል። እስራኤሎችን ምንድን ነበር የሚያደርጋቸው ንገሩኝ እስቲ። ከፊት ስላስቀደሙት ቀን ቀን በደመና ሌሊት ሌሊት በእሳት አምድ ይመራቸው ነበር። ያለሱ ቢሄዱ እንደማያይ ሰው ገደል ውስጥ ይገባሉ። ያለሱ ቢሄዱ ይጋጫሉ። ያለሱ ቢሄዱ ዋስትና የላቸውም። ለዚህ ነው ሙሴ በዘጸአት ምዕራፍ 33 ከቁጥር 12 እስከ 15 ሄዳችሁ በምታነቡበት ጊዜ እባክህ መንገድህን አሳየኝ፣ አንተ ካልወጣ አታውጣን፣ ያለ አንተማ እንዴት ይሆንልናል? አንተ እኮ ስትወጣ ነው የኛ ስኬት፣ ስትቀድምልን ነው የኛ ስኬት፣ ካልወጣ አታውጣን፣ ከማጋ አወጣለሁ፣ መንገድህን አሳየኝ የሚል የሚያሳዝን ጸሎት ጸልዋል ሙሴ። 15ኛ ቁጥር ካልወጣ አታውጣን ጌታ ሆይ አለ። ወገኖቼ እግዚአብሔር ቀድሟችሁ ይወጣ። እግዚአብሔር ቀድሞ ይውጣ እህቴ፣ እግዚአብሔር ቀድሞ ይውጣ ወንድሜ። እኔና እናንተ እግዚአብሔር ቀድሞልን ከወጣን ይሳካልናል፣ በሩ ይከፈትልናል። በጣም የሚገርማችሁ ነው የሚገርማችሁ ነገር ነው እስራኤሎችን የሚያወጣ የሚከተሉ እነሱ እሱም ባይከተሉ ከሰሩ ማለት ነው። የሚገርማችሁ በጣም የሚያስደንቅ ነገር የተከፈተ በር መክፈት በር ብቻ ሳይሆን ኢየሱስ ራሱ እኔ በር ነኝ፣ በእኔ የሚወጣና የሚገባ መሰማሪያ ያገኛል አለ። አረ ከሱ ውጪ ባለ በር አትሄዱ። እሱ በር በትዳር ብትይኝ፣ በስራ ቦታ ብትል፣ በተለያየ ቦታ እሱ በር ይክፈትላችሁ። እሱ በከፈተው በር የምትሄዱ ከሆነ እግዚአብሔር አምላክ የሚቀድማችሁ ከሆነ እናንተ ስኬታማ ናችሁ። ስኬታማ ሰክሰስፉል በእናንተ ህይወት ውስጥ ይሆናል። ስኬት በእናንተ ውስጥ እንዲሆን ትፈልጋላችሁ? አስቀድሙት። እስቲ አስቀድመዋለሁ በሉ። አዎ አስቀድመዋለሁ በሉ። እኔ አንድ የሚገርም እንትን ላሳያችሁ፣ አንድ የሚገርም ቃል በሐዋርያት ሥራ ሁሉም ሰው ቢያወጣ ደስ ይለኛል እንድትከተሉኝ ስለምፈልግ። ሐዋርያት ሥራ ምዕራፍ 12 ምዕራፍ 12 ቁጥር 10 ፓስተር ሲያነብ አብረን ነው እናነባለን። ሐዋርያት ሥራ 12 10 ሰማችሁ? የመጀመሪያውንና የሁለተኛውን ዘብ በሉ እስቲ። አዎ የመጀመሪያውንና የሁለተኛውን ዘብ አልፈው ማና ማን ናቸው? ጴጥሮስና መልአኩ ናቸው። ጴጥሮስ ከእስር ቤት ይዞት እየወጣ ነው። የሚገርም ነው። ለካ ሁለት በር አለፉ። ገና ለካ ሁለት በር አልፎም ሶስተኛ በር አለ። እስቲ ፓስተር ድገመው። አዎ ሶስተኛው በጣም ይገርማል። ወደ ከተማ ወደ ወንጌል ስራችን የሚወስደን ወደ ከተማ የሚወስደን ዋናው በር ሁለቱ ተከፍቶ ሶስተኛ ባይከፈት ምን ዋጋ አለው? በዚህ ሁሉ ግን ዋስትና ጌታ ከፊታችን ይቅደም። እኔ አላቸው ኢያሱ፣ ከፊታችሁ ታቦቱ ቀድሟል አላቸው። ታቦቱን ካስቀደማችሁ ዮርዳኖስ ይቆማል አላቸው። ይቆማል። አረ ጌታን አስቀድሙት ወንጌላውያን። አረ እባካችሁ ፓስተሮች ተው ተው። አረ እባካችሁ አገልጋዮች ጌታን አስቀድሙት ተው። አገልግሎት አታስቀድሙ። ጌታን ካስቀደማችሁት በሩ ይከፈታል፣ ይመራችኋል። እንደውም እግዚአብሔር እረኛዬ ነው የሚያሳጣኝ የሚል የሚለው የምታውቁት መዝሙር በለመለመ መስክ ያሳድረኛል ብሎ በረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙን በጽድቅ መንገድ መራኝ። እግዚአብሔር ቢመራን ሁልጊዜ እንደውም እኮ ምን አለ? እኔ እግዚአብሔር አምላክህ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራህ። እግዚአብሔር እኔና እናንተን ከቀደመን ከመራን የሚረባ ነገር ነው የምናገኘው፣ ጥሩ ጥሩ ነገር ነው የምናገኘው። ደህና ነን። እኔ ብሄድ ይሻላችኋል አለ ጌታ። እኔ ብሄድ ሌላ ይመጣል፣ እሱ ከመጣ አለ ወደ እውነት ሁሉ ይመራችኋል። እግዚአብሔር ከፊታችን ይምራን።
እግዚአብሔር ከፍታት እንዳንወድቅ ይረዳናል። ከመራን አንወድቅም፣ ጉድጓድ ውስጥ አንወድቅም አንወድቅም። ይውላችሁ ጴጥሮስ በማርቆስ እናት ቤት በማርያም ቤት ጸሎት ይደረግ ነበር አጥብቆ። በዛ ጊዜ መልአኩ መጥቶ እየመረው ከፊት ከፊት ሲሄድ የመጀመሪያውን ዘባለፉ፣ ሁለተኛውንም አለፉ፣ ሶስተኛው ግን ወደ ከተማው የሚያወጣው ዋናው በር ይላል። ሃሌሉያ! እሱም ይከፈትልሻል ከተከተልሽው። ታቦቱን ተከተሉ እንደምን ተከተሉ፣ አስቀድሙት። ይሄ በጣም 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 ወሳኝ ነገር ነው ለአንድ አገልጋይ ለአንድ ክርስቲያን። ሁለተኛው እኔና እናንተ እግዚአብሔርን ብናስቀድመው አቢጊያ ለዳዊት ያለችው ነገር ይሆናል። አንተ ለእግዚአብሔር ጦርን የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለጌታዬ ላንተ የታመነ ቤትን ይሰራልሃል። ሁለተኛው እግዚአብሔር አምላክን ስናስቀድመው ምናገኘው ነገር ይዋጋልናል። ሰልፉ የሱ ነው። በቀል አትበቀሉ ባካችሁ። እባካችሁ ሆን ብላችሁ ነገሮችን አመቻችታችሁ በጣም አቢጊያ ተንበርክካ የለመነችው ጌታዬ እጅህ ዛሬ እንዳትክስህ እለምንሃለሁ። አንደኛ ሳሙኤል ምዕራፍ 25 ከቁጥር 28 ጀምሮ ነው የምታገኙት። አንደኛ ሳሙኤል ምዕራፍ 25 ቁጥር 28 ነው የምታገኙት። ይህን ታሪኩን ለምትጽፉ ሰዎች አንዳንዱን ብቻ ነው የማስነብበው ለምን ጊዜ እንዲበቃኝ ቶሎ ቶሎ እንድጨርስ። አንደኛ ሳሙኤል ምዕራፍ 25 ቁጥር 28 ነው ትለምነዋለች፣ እባክህ ጌታዬ እጅህ ወደ ደም አይግባ፣ እጅህ አይካሰው ራስህን። ዳዊት እኮ በብሉይ ኪዳን የአዲስ ኪዳንን ህይወት የኖረ ሰው ነው። የሰው ጨርቅ ስለቆረጠ እንኳን የተጸጸተ ነው። ሊገለው የሚያሳድደውን ጨርቅ ስለቆረጠ የተጸጸተ ነው። ስለዚህ የታመነ ቤት ይሰራልሃል ሲባል ይሄ እናንተ የምታዩት ሞርጌጅ የሚከፈልበት የሚቀጠቀጠው እንጨት በእንጨት ላይ ድንጋይ በድንጋይ ላይ የምትደራርቡት አይደለም። ከዳዊት ቤት ይላል። ከዳዊት ስለ ኢየሱስ ክርስቶስ ነው። የዳዊት የዘር ሐረግ ማለት ነው። ምናላት ለማርያምን መልአኩ ገብርኤል መጥቶ ምንድን ነው ያላት? በአባቱ በዳዊት ዙፋን ለዘላለም ይነግሳል። በአባቱ በዳዊት ቤት ይነግሳል። በያዕቆብ ቤት ላይ ለዘላለም ይነግሳል። በአባቱ በዳዊት ዙፋን ላይ አላት እና የዳዊት ልጅ ማረን እንኳን እያሉ በአዲስ ኪዳን የዳዊት ልጅ ሆይ ማረኝ ይላሉ እነ በርጠሚዎስ። እግዚአብሔር አምላክ የዳዊት ስርና ዘር ነው ኢየሱስ። የዮሐንስ ራእይ ምዕራፍ 5 ይሄን ሁሉ የዳዊት ስሙ አዲስ ኪዳን ላይ ሊጠራ 10 ጊዜ የቻለው እግዚአብሔር ጦርነቱን ስለተዋጋ ነው። እንደው አንቺን የላከልኝ ጌታ አይምሮሽን ይባርከው አላት። አይምሮሽ የተባረከ ይሁን ከደም መልሰሽኛል አላት። በኋላ ደግሞ እንደውም ያኛው ባሏ ናባል ሲሞት እሷ ሚስቱ ሆናለች። ናባል እንደ ስሙ ሰነፍ ነው አለች። አንተ ጌታዬ እጅህ አይካስህ አለችው። አዎ ሄዳ ዜ አንተ እኮ ትናንትና እንደዚህ ስታደርግ አንድም ገን በግ ነክተውብን ከብት ነክተውብን የማያውቁትን ሰዎች አስቀየምካቸው እና እንደዚህ ሊገሉ ምስል ልክ ሲሰማ ልቡ በውስጡ ሞተ ይላል። እና ሰውየው ሞተ። እግዚአብሔር ነው አይደለም እንዴ እንደዚህ ያደረገው የተበቀለለት? ስለዚህ እግዚአብሔር እናንተ ካስቀደማችሁት ይዋጋላችኋል። ሄዳችሁ እነ አሳን ተመልከቱ። እነ ዮሳፍጥን አይኖቻችን ወደ አንተ ናቸው፣ በጥቂትም በብዙም ማዳን አይሳንህም፣ ኧረ እባክህን ብለው እግዚአብሔርን ሲለምኑ ነው። መጀመሪያ ላይ ፋስቲንግ ይዘው ሲማጸኑ ነው እግዚአብሔር ድብቅ ጦር አንስቶ ጠላቶቻቸውን የጠራረገላቸው። እግዚአብሔር እኔ ከፊትህ እሄዳለሁ፣ ተራሮችን ትክክል አረጋለሁ፣ የናሱን ደጃፍ ሰብራለሁ፣ መወረሪያውን እቆርጣለሁ ያለ ጌታ ከፊት ለፊታችሁ ያለውን ውጊያ ሁሉ ይዋጋላችኋል። እንዴት ይዋጋልን? እንዴት ይሻለናል? እንዴት ይዋጋልን ካላችሁ አትበቀሉ። እናንተ ተዉት፣ ተዉ። እግዚአብሔርን አስቀድሙ፣ እግዚአብሔርን ጥሩ። ግራ በገባችሁ ውጊያ ላይ ሁሉ እግዚአብሔር ለእናንተ ይዋጋል። እናንተ ዝም ትላላችሁ አለ ሙሴ፣ እግዚአብሔር ስለ እናንተ ይዋጋላል። ይዋጋል እንዴ? አታልፍም ብሎ እኮ መንገድ የዘጋው አማሌቅ እኮ ዝክሩ እንዲደመሰስ እግዚአብሔር ወሰነ። አንተን አላሳልፍም ያለ ሰው ወዮለት። አላሳልፍሽም ብሎ ያለ ሰው ዝክሩ ነው የሚደመሰሰው። ራሱ ብቻ አይደለም ዝክሩ መታሰቢያው። መጽሐፍ ቅዱስ ይህንን ነው የሚናገረው። እግዚአብሔርን የሚያስቀድሙ ሰዎች እግዚአብሔር ያስቀድማቸዋል። ሶስተኛው ላውራና ላቁም።
ሶስተኛው እግዚአብሔር አምላክ ካስቀደምነው ይባርከናል። እናንተ ሰባት ልታደርሱት ትችላላችሁ። እኔ ግን ሶስቱን ለጊዜው ዛሬ እየመጣሁት ትባረካል። በረከት ማለት ምን ማለት ነው ብዬ ስመራመር መጀመሪያ የጠየኳት ሴሪን ነው። ሴሪን ታቋታላችሁ? የእናንተ ሀገር ማይክሮሶፍት እዚህ ሀገር ስላለ ሴሪን የማያውቅ ሰው የለም። እና እንደው ማይክሮፎን የኔ ሞባይሌ አጠገቤ በሞባይል ነው ዛሬ የምሰብካችሁ ማለት ነው። እንግዲህ ቆይ ማን ነው የኔን ሞባይል የሚሰጠኝ? በማይክሮፎን አሰማችኋለሁ። ሴሪ ብለሲንግ ምን እንደሆነ ልታወራችሁ ነው። ትግስት ጠይቃለሁ። እንግዲህ ሴሪ what does blessing mean? As a noun it means God's favor and protection. Okay? ሰምታችኋል? ይሄንን በረከት ማለት ገንዘብ አይደለም ማለት ሴሪ God's protection እና favor ነው፣ ሞገሱና ጥበቃው ነው አለች። ልክ ነው? ልክ ነው? ለዚህ ኮነ ያዕቆብ ካልባረከኝ አልልቅህም ያለው። ሚስት አለው፣ ልጆች አሉት፣ ከብት አለው፣ ሀብት በሀብት ሆኖ ልስጥ ሁሉ ያለ ካልባረከኝ ይላል። እናንተ ሰዎች እግዚአብሔር ይባርካችሁ፣ በሞገስ ይባርካችሁ፣ በጥበቃው ይባርካችሁ። ስንት ጊዜ እኮ ከመኪና አደጋ እኮ የተጠበቅሽው እኮ የእግዚአብሔር ጥበቃ በስቶልሽ ነው እኮ። ስንት ጊዜ እኮ ሰዎች ብዙ ክፉ ነገር ሊያደርሱብህ በስውር ሲመካከሩ የበተነልህ እኮ የእግዚአብሔር ጥበቃ ካንተ ጋር ስለሆነ ብለሲንግ ማለት እሱ ነው። ገንዘብማ መሐመድም አለው፣ ገንዘብማ ሌላም ሰዎች አላቸው። ተሰርቶ ይገኛል ገንዘብ ባይ ዘ ዌይ። ለምንድን ነው እነ ጃፓን እነ ምናምን ሀብታም የሆኑት ብለህ ብትል እንደው ሴኩር አይሆንም እንጂ እንትናቸው ሀብታቸው እነ ቻይና እኮ ያላቸው ሀብታም ለእነ አሜሪካ ሁሉ ማበደር ሁሉ እየተጀመረ ነው አለም እንዴ። ስለዚህ እኮ ያ እኮ የእነሱ ሰርተው ያገኙት ነው። የሰው ትጋቱ ሀብቱ ነው ስለሚል ስለ ገንዘብ ምንም አታስቡ። እግዚአብሔር አይደለም ገንዘብ ኢየሱስን ሰጥቶናል። ገንዘብ አይደለም ጌታ ይባርክ ሲባል ሰው ሶስት ጊዜ ይባርክ ምናምን ገንዘብ ምናምን አይደለም። ፕሮቴክሽኑና የእግዚአብሔር ፌቨር ከእናንተ ጋር ይሁን። ይህንን ሴሪ ከኛ የተሻለ ታውቃለች ማለት ነው። አየ ይሄ ጉግል የጉግል የምትናገረዋ ታውቃለች ማለት ነው። አያችሁ፣ ሄዳችሁ ብትጠይቋት ብለሲንግ ምንድን ነው ብትሉ የእግዚአብሔር ፌቨር እና የእግዚአብሔር ጥበቃ ነው ትላለች። እኔና እናንተ በጣም በምድር ላይ ስለ ገንዘብ ደግሞ ካሰባችሁ አንድ ሀብታም ሰውዬ መጣ እየሮጠ ጌታ ኢየሱስ ክርስቶስ እግር ስር ወደቀና መምህር ሆይ ዘላለም ሕይወት ለማግኘት ምን ላድርግ አለ። በጣም ወጣት ነው፣ መልቲ ቢሊየነር ነው። መልቲ ቢሊየነር ባሁኑ በጣም ወጣት እና ከዛ በኋላ ተንበርክኮ እኔ በጣም ያደነኩት ሀብታም ሆኖ ለጌታ መንበርክኩን ነው ሲል አይማ እግዚአብሔርን ህጎች እነዚህ እሱንማ ከልጅነት የጀምሮ አድርግ ያለው አለ። ደግሞም ጌታ አይቶት ወደደው። ግን አንድ ነገር ጎደለህ አለው እግዚአብሔር እንደሱ አሁን ተገላግያታለሁ፣ አጥፍቻታለሁ፣ ውሰድልኝ ደግሞ አሁን አንዴ ተጠቅመንብሻል። እሺ አንድ ነገር ጎደለህ፣ እግዚአብሔር ከዛ ይጠብቃችሁ። ብዙ ጊዜ አንዳንድ ክርስቲያን ብዙ መልካም ነገር ይኖረውና አንድ ነገር ጎደለህ ይባላል። እንደው ጌታችን ኢየሱስ ክርስቶስ እናት እና ማርያም እና ዮሐንስ ወንጌላዊው ፍጥሞ ደሴት በኋላ የነበረው ወንጌልን የጻፈልን መልእክት የጻፈው እነሱ አባል የሆኑበት የኤፌሶን ቤተ ክርስቲያን አንድ ነገር ጎደለህ ተብሏል። ሁሉም ትዕግስትህን አደንቃለሁ፣ አንዳንዶች ሐዋርያ ሆነው ሐዋርያ ያልሆኑትን መርምረህ ደርሰባቸዋል። ልክ እንደኛ ሀገር አስቸጋሪ ነው። ብዙ ጊዜ ሐዋርያ ማን ነው? እኔ እዚህ ሀገር ስመጣ የሚሰለቸኝ አንዳንድ ጥያቄ ማን ነው ትክክለኛ ነብይ? እኔ ምን አገባኝ እንዴ? እኔን ለምን እኔ አጣይቁኝ እኔን እንዴ? እናንተ መርምሮ አላችሁ አደል መንፈሱ በውስጣችሁ እንዴ? እና የኤፌሶን ቤተ ክርስቲያን ግን በጣም ጥሩ ነበረች። ሐዋርያ ሳይሆኑ ሐዋርያንን የሚሉት መርምራ ደርሳባቸዋለች። እንደሱ ንቃት ይስጣችሁ ጌታ። እንዴት ታዲያ አጋንንት ያወጣሉ? ያደናግራሉ። አየ እንዴት ታዲያ ተፈውሱ ምናምን
ስለዚህ የዚህ ኤፌሶን ቤተክርስቲያን አንድ ነገር ጎደለሽ ተባለች። የቀደመውን ፍቅር ተተሻል። ይሄ የቀደመው ፍቅር የሚለው የወንድማማችነት ፍቅር አይደለም። እሱም ቢሆን ያስፈልገናል። ግን የቀደመውን እግዚአብሔርን የመፈለግ መሻት ትተናል። እግዚአብሔር ወደ ኦሪጂኑ ወደ መጀመሪያው ይመልሰን። እግዚአብሔር የኤፌሶን ቤተክርስቲያን ትልቅ የተነገራት እና ያ ሀብታም ሰው አንድ ነገር ጎልሃል፣ ይኸውም ያለህን ገንዘብ ያለህን ሽጥና ተከተለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ እያጉረመረመ ሄደ ይላል። እኔ እያጉረመረመ ሄደ። ታዲያ ማን ልድን ይችላል? ተከዙ ደቀ መዛሙርት። ይሄ እኮ የኛ ባል ቢሆን በእናት ለቸርች ሰጥ ነበር ብሩን እኮ እንደ እንዴት እኮ ምናምን እያሉ ተጨነቁ። ይሄ ሰውዬ እያጉረመረመ ሄደ። ግን ፒተር ያለው በጣም ልቤን ይነካኛል። 10:28 ላይ ማርቆስ ላይ ነው 10:28 ጌታ እኛ እኮ ሁሉን ትተን ተከተልን። እስቲ ሁሉን ትተን ተከተልን በል። አየ ጌታን ማስቀደም ማለት እሱ ነው። ሁሉን መተው። ልጆቻችሁን እግዚአብሔር ላይ ተዋቸው ባካችሁ። ለምንድን ነው ተሸክማችኋቸው የምትዞሩት? ለምንድን ነው የማትተዋቸው? እዚህ ቁጭ ብላችሁ ስለ ልጆቻችሁ አታስቡ። አንቺ ጠበቀሻት ነው እንዴ ልጅሽ ያለችው? አንተ ጠበቀህ ነው እንዴ ልጅሽ ያለው? ለምንድን ነው ያለህን የነገ ፊውቸሪቲ የ2020 ነው አለም የሆነው 2020 ለአንተ ጋራንቲ ዋስትና ጌታ ነው። ተው ራስህን ልቀቀው። የሚተዋት ያገኛታል የተባለው ለመዳንም ለነፍስ ራሱ ካልተውክ እንዴት ይሆናል? እንዴት ያለ ነገር ነው! ስለዚህ እነኚህ ደቀ መዛሙርት ሁሉን ትተን ተከተልን አሉ። ጌታ ይባርካቸው። ሁሉን ትተን ጴጥሮስ አዎ አለው። ጴጥሮስ አይዞህ፣ በምድር መቶ እጥፍ ከስደት ጋር ታገኛለህ። መቶ እጥፍ በምድር እኮ መቶ እጥፍ የሚሰጥ አምላክ አለ። በሰማይ የዘላለም ሕይወት የሚሰጥ ብዙ ሰው ለቤተ ክርስቲያን ገንዘብና አይጀመራቸው ደግሞ ይላል። እግዚአብሔር ካላሳሰበህም ገንዘብ ስጥ። ከስሮ የሚያቀን እንኳን አንተ አይደለም። እኔ አንድ ሙስሊም ሲናገር የሰማሁትን እኛ ሀገር ጋሼ እርሱ እኮ ይህን ያህል እኮ ባይሰጡ ኖሮ እንደውም የበለጠ ደረጃዎት የሀብታም ደረጃ ውስጥ በጣም ይገባ ነበር ሲለው፣ አይ ፈጣሪ እኮ ለእኔ የሚሰጠኝ ስለምሰጠው ነው ስለምሰጥ ነው አለ። ይህ እንኳን በሌሎች ዘንድ እንኳን አለ። በነገራችን ላይ ሰው የዘራውን ያጭዳል የሚለው ለክርስቲያን ብቻ አይደለም የሚሰራው። ይህንን ልብ በሉ፣ ህግ ነው፣ ሳይንስ ነው። ሰው ስንዴ ዘርቶ ሌላ ነገር ሊያጭድ አይችልም። እንዳውም አንዲት ስንዴ ዘርቶ ብዙ እፍኝ ያጭዳል፣ ብዙ ያጭዳል። ስለዚህ ገንዘባችሁን ጌታ አምጡ ሲላችሁ ደስ ብሏችሁ ስጡ። እኔ ዛሬ ተፈትኜ ያለፍኩት በምንድን ነው ብላችሁ ካልከኝ ከጠየቃችሁኝ፣ ተፈትነህ አልፈሃል ካላችሁኝ በገንዘብ ነው። እሰጣለሁ በቃ ካለኝ ጊዜ ውስጥ ለእኔ ሳልፈልግ እሰጣለሁ። ከዛ እግዚአብሔር እንደሚሰጠኝ አውቃለሁ። ኦልሬዲ በቃ ዲግሪ አግኝቻለሁ፣ በሱ አግኝቻው ነው አልፌያለሁ። እኔና ባለቤቴ በፍጹም በዚህ ነገር ላይ ድርድር የለም። እንዴ ለምን ሰጠህ እንደዚህ ለምን አድርገህ አትልም። እኔም አልላትም። ምን እንደሚወጣ እንደሚገባ ብድግ አድርጌ የሌለንን ብድግ አድርጌ እሰጣለሁ። ለጌታ ነው ካልኳት ነው እንዴ አለቀ። ኢየሱስ ጌታ ነው። ብዙ ተማሪዎችን የእኛ ጓደኞችን አስተምረናል። ከእኛ በታች አሉ። ከእኛ እኔም ማገኛትን ተቋርሼ እበላለሁ። ስለዚህ በተከፈተ ሰማይ ነው ሁሌ የምኖረው። ገንዘብን በተመለከተ ምንም አላስብም። አንዳንድ ቦታ ላይ የሆነ ሰዎች እንደዚህ ሲንሾካሾኩ ሳይ ስለ እኔ ኖ እኔ ከበር ላድርግ ላለሁ የተዋ ትጨነቁ ላለሁ እግዚአብሔር ይሰጣል። እግዚአብሔር ብለስ ያደርጋቸዋል። በፍጹም ገንዘቡን የማይሰጥ ሰው አያገኝም። ይህን ልንገራችሁ፣ እንደው ኢኮኖሚስቶች አታሏችሁ እንዳይሆን። በተለይ በእግዚአብሔር ቤት ላይ የምትዘሩ ሰዎች ደግሞ የበለጠ ነው የምታገኙት። ያች ቤተ ክርስቲያን የበለጠ በቅርብ ጊዜ ቦታ የገዙ በቅርብ ጊዜ ለቤተ ክርስቲያናቸው የሚያስፈልጋቸውን ብዙ መለመን ያላስፈለጋቸው ሰዎች እግዚአብሔር ፕሮቫይድ አደረገላቸው። ለምን? ሰዎችን የሚቀበሉበት መንገድ ሌላ ነው፣ ከፍ ያለ ነው። ስለዚህ እናንተ በቤተ ክርስቲያናቸው አንዳንድ ነገር ሲባል ወንበር ግዙ፣ እዚህ ሀገር ይባል እንደሆነ አላቅም። ወንበር ግዙ ከተባለ እሺ ይህን ያህል እሰጣለሁ፣
እኔ የሆነኛ ቤተክርስቲያን እንደው ልንገራችሁ ቅርብ ጊዜ ሰው በዛብን በጣም መድረኩ ላይ ሰው እየተቀመጠ ያሳዝናል። በተለይ ወጣቶች በቃ መደገፊያ የሌለው መድረክ ላይ መተው ለትልልቆች ቦታ ይለቃሉ። ወደ 3000 አባል ያለበት ቤተክርስቲያን ስለ በመጋቢነት ማገለግለው እና ቤት ልንሰራ ነው ሲባል ምን እናርግ አልኳት ባለቤቴ። ይሄን ያልን ስለድ ለመጀመሪያ ጊዜ እንደውም ከኔ ቁጥር በላይ አሰበች። ኦ ኦ ኦ አልኩ ሻልኩና የእግዚአብሔር ሊሰራ ያለው ነገር አለ አልኩ። እና ወገኖቼ እኔን ያዩ ሰዎች እንዴ እሱ አገልጋይ ሆኖ እንደዚህ ካረገማ ብለው ከዛ እነሱ ደግሞ የበለጠ እንዲተኮስ ወረርቻቸዋለሁ ማለት ነው መሰለኝ። ለምን እኔን ያሉ እነሱ ቢባረኩ ነው የሚሻለው። እኔ ስለ ገንዘብ ልሰብካችሁ አሁን አይደለም። ማንም አይሰበካችሁ ስለ ገንዘብ። ምክንያቱም ያቺ ሴትዮ ለነገ ዛሬ ከልጅ ጋር በልች የምሞተው ነው ያለው ኤል ነብዩ ጌታዬ ሆይ ባክን ውሃም ጭልኝ ብሎ መጀመሪያ እንደውም በዛውን እንጎቻም ጋግረሽ ነው ያረ እንደው ነገር ልንሞት ነው እያለችው አይ ካለ ፈጣሪ አማጠሽ ጋግሪ ያላት ያለውን በሙሉ እንደዚህ ሚል ተረታታቁም አገር ቤት ከዚህ ጥቅስ መሰለኝ ወሰዱት። ካለ ፈጣሪ አማጠሽ ጋግሪ ያለውን አማጣ እሺ ጌታዬ ልጆቻቸው እኔ ምን አይነት እምነት እንዳላቸው የድሮ ሰዎች ይገርሙኛል። እግዚአብሔር እንደነሱ እንድናምን ይርዳን በእውነት። እንዴት አይነት እምነት ልጆቿ ልጇና እሷን ደፍታ አምጥታ የእግዚአብሔር ሰው ነብዩ ይብላብላ ቂጣ ይዛ መጣች። ከዛ ሆሆ ለካስ ሰውየው ሊባረካት ለካስ ጌታ ሊባረካት ፈልጎ ነው። የበረከት መንገዳችሁንም ምትዘጉት በዛ መንገድ ነውና ባረካት። ምን አላት እንደውም የሚገርምሽ አላት ይሄ የረሃቡ ጊዜ ምክንያቱም ዮርዳኖስ ድርቆ ነበር ነው የሚለው ባይብል። አስቡት እንግዲህ ድርቁን ዮርዳኖስ ድርቆ ነበር 3 አመት ሰማይ ተዘጋ። ስለዚህ በእነዚህ ጊዜያት አለ ዱቄቱ ከማድጋ ዘይቱ ከማሰሩ አይጨረስም። እንዴት ኪዳን ነው የኪዳን ጉዳይ ነው። አሁን የአሜሪካ ብለሲንግ እኮ የኪዳን ጉዳይ ነው። እግዚአብሔርን ለሚሉ ሰዎች ሲያፍሳሉ በቃ ኪዳን እንግዲህ እናንተ ገንዘባችሁ ምናችሁ ሁሉ በወንጌል መሰረት የመጣ ነው ህገ መንግስቱ ምኑና ምን ለእናንተ አልነግራችሁም። እነኚህ አሁን ይሄን ሰዎች ቢሰሙኝ ሞኝ ነህ ነው የሚሉኝ። አይ ሞኝ አይደለሁም። እና ስለዚህ ወገኖቼ የእግዚአብሔር ሞገስ ይብዛላችሁ፣ የእግዚአብሔር ጥበቃ ይብዛላችሁ። ገንዘብ እንኳን ካገኛችሁ እግዚአብሔር ይስጣችሁ። በእውነት ከእግዚአብሔር ዘንድ የሆነ የሥራ ድገት ታገኛላችሁ። እማታቁት የሆነ ድንገት ደረጃችሁ ከፍ ይላል። በእግዚአብሔር ካስቀደማችሁት በገንዘባችሁ ጌታን አስቀድሙት። አንድ ቀን አንድ ልጅ መጥቶ አረ እንደው መኪናዬን አንስተው የታው የሚባል ወሰዱብኝ ብሎ አለኝ። አስራት አልከፈልክም ነበር ብዬ አሳኩት፣ ወደ ሳቅ መለስኩት። ለካ እውነት ነበር። እና እኔ አነገል ልንገራችሁ እሁድ ሰርቼ ገንዘቤን አበዛለሁ እንትለት እንዲያርገ እንዲያረጋለሁ ካላችሁ እግዚአብሔር ኩብኩባ ነው የሚልከው። እኔ ያስፈራራችሁ አይደለም። ምክንያቱም በገንዘብ ስትቆጥሩት ብዙ ሺ ሊሆን ይችላል። ስትቆጥሩት ብዛት በብዛት አትታለሉ። እንደውም ጌታ ምን አለ የሰው ህይወት በገንዘቡ ብዛት አይደለም አለ እና ከመጎምጀት ተጠበቁ አለ። እና ዓለም ከሰይጣን ከሚሰጣቸው 5000 ብር የእግዚአብሔር 500 ጠንካራ ነው። ብዙ ይገዛል። ልጆች እንዳይታመሙ ጌታ ያረጋል። መኪና እንዳይጋጭ እግዚአብሔር ያረጋል። ቤታችሁ ፕሮቴክትድ ይሆናል። የእግዚአብሔር ሞገስ ለሌላ ሰው ያልተከፈተው ነገር እናንተ ስትሄዱ በሩ ይከፈታል። ሞገስ ታገኛላችሁ። እስቲ አንድ ሰው ልጠይቃችሁ። 21 ክፍል ቤት ያለው ሰው ያውቃለሁ እኔ አገር ቤት የሚተኛው ግን አንዷ ክፍል ቤት ነው። 20 ክፍል ውስጥ አይተኛም። ጋሽ ገሌኮ እንደዚህ ያላቸው ቤት ይባላል። ይጠቀማል ከዛ ይዘለል አይሆንም። እኔና እናንተ ምን በላውና ምን ጠጣው ካለን እኔና እናንተ እግዚአብሔር ብለስ ያረጋናል። እባካችሁ እባካችሁ እኛ ምን ያህል አመት ነው የምንኖረው በምድር ላይ? እኔ ኢትዮጵያ ውስጥ ቅርብ ቀን የኛ ክርስትና ተፈተነ። እየዞርን ምን ዘምርላቸው ሰዎች ለካ እንዲ እንደነበሩ ነው ያላውቅም። ወንድሙን የሚገድል ወንድሙን የሚጠላ ከዘራችን በፊት እግዚአብሔርን እናስቀድመው። እውነቴን ነው። እኔ ልንገራችሁ እንዳ በምንም ክርስቲን በምንም እንዳታደራደሩት አደራ። ክርስቲ አሁን እኛ ምድር ላይ የምንኖረው 100 ዓመት ምናምን የሚሆነው ማክሲመም 80 ዓመት ይሆናል። ግን
30 ሚሊዮን አመት አይደለም የምንኖረው በሰማይ ለዘላለም ነው ስጋና ደም እግዚአብሔር መንግስት ይወርሳል እንዴ አርሱም ተብሎ ተጽፏል እኔና እናንተ ከወንድማችን እንደው ሙሴ ተራራ ላይ ቆይቶ ሲመለስ እየዘፈኑ ነበር እንዴ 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 አለ በቃ አሁን ከወንድማችሁና ከህታችሁ ጀምሮ አለ ለመገሰጽ እሱ ለመግደል ነው ሙሴ ያለው እኔ ግን ወንድማችሁንና እህታችሁን መገሰጽ ካልቻላችሁ በእግዚአብሔር ቃል የስጋ ወንድምህን ማለቴ ነው የስጋ እህትህን ማለቴ ነው ከስጋ ወንድምህና ከስጋ እህትህ በክርስቶስ አብሮ የተወለደ በመስቀል ምጥ የተወለደው ወንድምህ ነው ጌታ እኮ እናትህና ወንድሞች ይፈልጉሃል ሲሉት አይ እናቴና እህቴ ማን ናቸው እነ ጴጥሮስ ናቸው አለ እህትና ወንድሞች ቆየ ማርያምን እናት መካዱ ነው እናትነቷን መካዱ ነው አይደለም ፕሪንሲፕል ልንገራቸው ትልቅ ነገር እኔ አብርሃምን እኮ ከዘመድህ ከእናት ከአባት ቤት ተለይተህ እኔ ወደማሳየህ ውጣ እኮ ሲለው እኮ ጌታ ከዘርህ አስበልጠኝ ማለቱ ነው እኔና እናንተ ደግሞ ከነገድ ከቋንቋ ከወገን ገጠር የሄድኩኝ አገለገልኳቸው እነዛ ክርስቲያኖች እነዛ ምንም አይደሉም ግን እንዴት እንባይ እንደሚመጣ ሲስሙኝ እንዴት ለባለቤት ይችን ቡና ይዘህላት ይችን ቅቤ ይዘህል ሲሉኝ ገጠር እኔ በእውነት ያ ያቀለገልኩት ያ ቀን ህዝብ ቅንነት ይመለስ በኢየሱስ ያ ቀንነት ይመለስ ምንም ይቅርብን ምንም ይዘነው አንሂድ በምድር ላይ ሀብት ብናፈራ ብናካበት ምን ብንል ይዘነው አንሂድ የሚከተለን ሐውልት ሆኖ ግን የሚከተለን መልካም ስራ ነው ጥሩ ብናደርግ ጌታን ብናስቀድመው ከዘራችን ብናስቀድመው ከገንዘባችን ብናስቀድመው ከነገራችን ሁሉ ብናስቀድመው ያስቀድመናል ሰባት ታጋንንት ላወጣላት ለማርያም አስቀድሞ ለሷ ታየ ከነ ጴጥሮስ በፊት ለምን ስላስቀደመችው ጌታ ሆይ ዛሬ አስቀድመሃለሁ በሉና እስቲ እንጸልይ አንድ ሁለት ሶስት ደቂቃ እንጸልይ አንገቶቻችንን ዝቀሩ እና ቀጥታ ባካችሁ ጸልዩ ባክ ጌታ ሆይ ላስቀድም ካገልግሎቴ ላስቀድም እንዴ እስቲ ጊታር ስጠኝና አንዲት መዝሙር በዚሁ መንፈስ ልጨምርና ልጨርስ ኦ ጌታ ሆይ ባክ ላስቀድም በሉ ያላስቀደምኩ በዚህ ነው ብላችሁ ስለ ልጆቻችሁ እንኳን ንስሐ ግቡ ስለናንተ እንኳን ቤተሰባችሁ ላይ የቤት ፕሮግራም ስላላስቀደማችሁት የቴሌቪዥን ፕሮግራም ያስቀደማችሁ ሰዎች እንኳን በዚህ እንኳን ንስሐ ግቡ ዛሬ አስቀድማለሁ እናንተ ካስቀደማችሁት ጌታ ያስቀድማችኋል እባክህ እግዚአብሔር ሆይ ርዳን ዛሬ ጌታ ሆይ መልሰን መመለስ ፈልጋለን ወደ መጀመሪያው ጌታ ሆይ የእውነት ከኔ ጋር አንሳ እንድትገቡ ፈልጋለሁ ባላስቀደምንህ ነገር ጌታ ሆይ አንፈልገውም ጌታ ሆይ ካንተ ውጭ መሄዳችንን አንፈልገውም ኦ ጌታ ከምድረ በዳው ኖሮ ከዛ ከቃጠሎ አንተ ነህ የታደካት ደርሰይላ ዘሎ
ስለዚህም ነፍሴ አንተን አንተን አለች ቀንና ሌሊት ፊትህን ፈለገች ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ነፍሴ አንተን አንተን አለች ነፍሴ አንተን አንተን አለች ነፍሴ አንተን አንተን አለች ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እች ነፍሴ ባክ የእውነት እንፈልጋለን በሉ ወገኖቼ የእውነት እንድትፈልጉት ነው እንፈልገው ዛሬ ንካይን ጌታ ሆይ ባክ ጌታ ሆይ ዘኪዮስ እንኳን ክብሩን ሁሉ ጥሎ ህፃናት እየሳቁበት ዛፍ ላይ ወጥቷል አንተን ፈልጋ ዛሬ እግዚአብሔርን የሚፈልግን ፊት ደስ ይበለው እንደሚል ጌታ ሆይ አንተን ፈልጋለሁ በሉት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ነፍሴ ጌታን ጌታን አለች ነፍሴ ኢየሱስ ኢየሱስ አለች ነፍሴ አንተን አንተን አለች ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ሌላ የለኝምና ኢየሱስ አንተነ ለነፍሴ ትርጉሟ እውነተኛ ወዳጅ የኑሮ ዳዋ ያላንተ መኖር አይሆንላትም መጠጊያ ጎጆ ሌላ የላትም ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እች ነፍሴ አሜን ነፍሴ አንተን አንተን አለች ነፍሴ አንተን አንተን አለች ነፍሴ አንተን አንተን አለች ነፍሴ እግዚአብሔር ሆይ ዛሬ ጎብኝን እባክህ እናስቀድምህ ጌታ ሆይ እስካሁን ባላስቀደምንህ ነገር ጌታ ሆይ ምህረትህን እባክህን ጌታ ሆይ ከዚህ በኋላ እናስቀድምሃለን እባክህን የበላይ የሆነብን ጣዖት የሆነብን የመጀመሪያ የሆነብን ነገር ኖ አንተ ነህ መጀመሪያ ጌታ ሆይ እግዚአብሔር በመጀመሪያ ተብሎ ተጽፏል ጌታ ሆይ በመጀመሪያ አንተ ነህ ከዚህ በኋላ ህይወቴን ላንተ ሰጣለሁ ኑሮዬን አገልግሎቴን ልጆቼን ቤተሰቤን መንገዴን በሙሉ በኢየሱስ ስም ጌታ ሆይ በኢየሱስ ስም አንተ ነህ መጀመሪያ ክብሬ ማረገነ ጌታዬ ቆመን እንዘምረው ብዙ የሆንክል ባለውለታዬ ክብሬ ማረገነ በመስቀል የሞትከው ባለውለታዬ ጌታዬ ሃሌሉያ ጌታዬ
የመጨረሻይ ውለታው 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 እግዚአብሔር አምላኬ ድንቅ አደረገልኝ ውለታው በዛብኝ ውለታው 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 ናዝራዊ ወዳጅ ድንቅ አደረገልኝ ውለታው በዛብኝ የጌታ ውለታው ብዙ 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 ወጭ ምስጋናና ብዙ የኢየሱስ ውለታው ብዙ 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 እህቶች እልልታና ብዙ ወገኖች ጭብጨባ ብዙ ወገኖች ምስጋናና ብዙ ኢየሱስ ለኔ በመስቀል ሞተልኝ ውለታው በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው እዘብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው እዘብኝ ሲጠራኝ ብቻዬን ዛሬ ግን አበዛኝ ውለታው በዛብኝ ካይምሮ በላይ ነው የርሱ ለታ እንዴት ላመስግነው ይሄንን ካይምሮ በላይ ነው የርሱ ለታ እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው ይሄንን እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው ይሄንን ጌታ እንዴት ላመስ በግብጻውያን መንደር ጨለማ በርትቷል በኔ ቤት ብርሃኔ በኔ ቤት ብርሃኔ ኢየሱስ በርቷል የጠላት መንደር ሁካታ ሞልቶታል የኔ ግንድ እንኳን በልልታ ተሞልቷል እልልታ ላንተ ይሁን ጌታ እልልታ ላንተ እልልታ እልልታ ላንተ ይሁን ጌታ እልልታ ላንተ ይሁን ጌታ ሲሳካ እልልታ ሳይሆን እልልታ ኢየሱስ ነው ጌታ ተራራ እልልታ ሸለቆ እልልታ ላንተ ይሁን ጌታ እልልታ ላንተ እልልታ ላንተ ይሁን ጌታ እልልታ ላንተ ጳውሎስና ሲላስ እስር ቤት ሆነው የመጣህላቸው ሲዘም የወህኒው መሰረት የተናወጠው ሲቆዝሙ አይደለም ሲቆዝሙ አይደለም በልልታ እኮ ነው እልልታ ላንተ ይሁን ጌታ እልልታ ላንተ እልልታ እልልታ ላንተ ይሁን ጌታ እልልታ ላንተ ይሁን ጌታ ካይምሮ በላይ ነው እንዴት ላመስግንህ ካይምሮ በላይ ነው የርሱ ለታ እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው እንዴት ላመስግነው ይሄንን ጌታ እንዴት ላመስግነው ብቻውን ጌታ እንዴት ላመስግነው ክብር ክብር ሽቶ ይሰበርለት የሽቶ ማዓዛ ቤቱን ይሙላው ክብር ይሁንልህ የልጅነታችን አምላክ የልጅነታችን የጎልማሳነታችን እድሜ አምላክ የዘላለማችን አምላክ ክብር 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 ክብር
ክብር ክብር ክብር ክብር ክብር ክብር ክብር ክብር ክብር ክብር ክብር ክብር ክብር ሃሌሉያ እሰይ እሰይ እግዚአብሔር ሆይ ተባረክ መንግስትህ ይባረክ ዙፋንህ ይባረክ ህዝቤን በጸሎት ቤቴ ደስ አሰኛለሁ እንዳልክ ጠርተህ ደስ አሰኘን ጌታ ሆይ ከዚህ ሌላ ደስታ አይምጣው ደኛ ጌታ ሆይ ከዚህ የሚበልጥ ደስታ የለም ጌታ ሆይ እናመሰግናለን በጌታ በኢየሱስ ስም ሃሌሉያ እስቲ አረፍ አረፍ በሉ ጌታ ይባርካችሁ ጨርሻለሁ አንዲት ነገር ብቻ እንግዲህ ያታውቃላችሁ ከቅርብ ጊዜ ወዲህ ይሄ በሲዲ መሸጥ የሚለው ቀርቶ ደግሞ እናንተ ሲዲ ማትሰሙም በዚህ ያለ ሲዲ በመኪናችሁ ብቻ እንድምትሰሙ ነውና ያ ደግሞ እኛ የለጠፍነው አይደለም ዩቲዩብ ላይ በተለይ በብዛት ያው በኔ ስም ዙንትን አለ ግን አንድ 15 ቀን ሆነኝ አንድ ወንድሜ እንደው ለኔ ቀንቶ ከፈተልኝ ባክን በዚህ ነገራቸው ሰብስክራይብ እንዲያረጉ እንዲያገኙ ምክንያቱም 1000 ሰው ባገኝ ሲሆን እኔ ተከራክሬ ያንን አስነሳለሁ ከዛ ላይ እናንተ ታውቃላችሁ እና ስለዚህ እንደዛ ሆኗልና ያው የህድሜ ዘመኔን ሁሉ ምንም እንተናላልንም ከዚህ በኋላም ትኩስ ትኩስ ዝምሮች ሳገኝ በዛ በኩል ነው እንገናኘው መሰል እንግዲህ ዓለም ለክፉ ያረጋውን እኛ ደግሞ ለመልካም እንቀይረዋለ ዋጁም ቢለው እሱ ነው እንግዲህ ዋጁም ቢለውና ይሄ መዝሙር እግዚአብሔር ሆይ አንተ ታላቅ ነህ ስራህም ታላቅ አደራረግ ተነግሮ አያልቅ ተዘምሮ አያልቅ ይሄ መዝሙር ለማግኘት ከፈልጋችሁ እዛ ላይ ቅድም የዘመርኩት ነው አገኘው ይደግ ሲንገር ብላችሁ በግባት ይሄ ሌላው አገኘው ይደግ እና የሚለው ሁሉ የኔ አይደለም አገኘው ይደግ ሲንገር ለመለያ ብዬ ነው ሲንገር ነው የጨመርኩት ራሴን ከፍ ላረግ አይደለም እዛ ቦታ ላይ አገኘው ይደግ ሲንገር የሚለው ነው እኛ ለመጻፍ ጂኤንኢ ነው የምታረጉት ኤጂኢ ጂኤንኢ ከዛ እሱን ቀይ ምልክት ደወላለች እሷን ከነካችሁ በቀላሉ አዳዲስ ነገር ስጭን ታገኛላችሁ እና እኛንም ታግዙናላችሁ ብዙ መጥፎ ነገሮች አሉ ሌሎች ሰዎች የሚለጥፏቸው እኛ መጥፎ ማለት ሳይሆን የኛን እኛ ያልሆነውን ነው እንደዛ የሚያደርጉት አገኘው ይደግ ሲንገር ይደግ ለመጻፍ YIDG አገኘው ይደግ ሲንገር ብላችሁ አንተ ታላቅ ነህ የሚል መዝሙር ትንሽ ሰብስክራይበር ያለው ስታገኛላችሁ 15 ቀን እንደዚህ ገደማ የሚሆነው ነው እሱን ቀዩን ብትነኩ ለእናንተም አትጎዱም ለእኛን ተጠቅሙናላችሁ ማለት ነው ተባረኩ ጨርሻለሁ ቴንክ ዩ ስለሰማችሁኝ